ያስጥልኝ ውድ የፌስቡክ ወዳጆች እና የዛሬውን የላይቭ ፌስቡክ ውይይት ለመከታተል የተገኛችሁ በተለይም የጤና ባለሙያዎችን ለዚህ ጊዜ ማመስገን ፈልጋለሁ። እንግዲህ ዛሬ ለዚች በአንድ ሰዓት ቆይታ ውስጥ ያሉ ጥያቄዎችን በተለይ በኮሮና ቫይረስ ወረርሽኝ ዝግጅትና ምላሽ ዙሪያ እየተደረጉ ባሉ ስራዎች ላይ ያሉ ጥያቄዎች ወይም ኮንሰርኖች በተለይ በባለሙያው ለመነጋገር ይህንን ጊዜ ይዘናል። ትላንትናም በነበረው ጥያቄ መሰረት በርካታ ጥያቄዎች ወደ 2500 በላይ ጥያቄዎች ቀርበዋል። እነዚህን ሁሉንም እንኳን አድሬስ ማድረግ ባይቻል ያው በተለያየ ካቴጎሪ ውስጥ አስገብተን ያሉትን ነገሮች ለአድሬስ ለማድረግ ሞክራለሁ። ይህ እንግዲህ የዚህ የኮሮና ቫይረስ ወረርሽኝ በአጠቃላይ የዚህ የዓለም አቀፍ አጀንዳ ወይም ዓለም አቀፍ ወረርሽኝ ከመሆኑ አኳያ ዓለማችንን በሙሉ በዚህ ሰዓት ተቆጣጥሮ የሚገኝ ከፍተኛ ፈተና ነው። እንግዲህ በመቶ ዓመታት አንድ ጊዜ የሚመጣ ችግር ነው። ብዙ ሀገሮችን ታላላቅ ሀገሮችንም ጨምሮ የፈተነና ሀገራችንም በዚህ ፈተና ውስጥ እያለፈች የምትገኝ ይሆናል። አሁን ያለበትን ደረጃም ስናየው እንግዲህ ከ1.8 ሚሊዮን ህዝብ በላይ ተጠቅቷል በዚህ በሽታ። ከ110,000 ሰዎች በላይም ህይወታቸው አልፏል። ስለዚህ ከጤናም ያለፈ የብዙ ሴክተሮችና የመንግስታትን ትኩረት ይዞ ስራን እየተሰራበት ያለ ችግር ነው። ከቀረቡት ጥያቄዎች ጋር ተያይዞ እንግዲህ አንዱ በተለይ ከምላሽ አሰጣጡ ጋር ተያይዞ በምን መልኩ እየሰራ እንዳለ ለመግለጽ ያህል እንግዲህ ይሄ ወረርሽኝ ከታወቀበት ጊዜ ጀምሮ እንደ ሀገር ከጥር አጋማሽ አካባቢ ጀምሮ በሽታው እዚህ ከመገኘቱ በፊት አስፈላጊውን ምላሽ ለመጀመር በተለይ በመጀመሪያ የድንገተኛ ምላሽ ማዕከላችንን በህብረተሰብ ጤና ኢንስቲትዩት እና በክልሎች ያሉ የድንገተኛ ምላሽ ሰጪ ማዕከሎቻችንን አክቲቬት በማድረግ ነው ስራው የተጀመረው። ይህን ስናደርግ እንግዲህ ቅድሚያ ተሰጥቶ ሲሰሩ የነበሩ በርካታ ስራዎች አሉ፣ በኋላ መጣባቸው። ይህ እንግዲህ በሽታው ሳይከሰት የተጀመሩ ስራዎች ሲሆን በኋላ ደግሞ በሽታው ከተገኘም በኋላ ይበልጥ ለማጠናከር ከመገኘቱም ቀደም ብሎም ጀምሮ ይበልጥ ለማጠናከር ከኢኦሲዩ በተጨማሪ የጤና ሚኒስቴር በአጠቃላይ እንደ የኢኦሲዩን ወይም ምላሽ ማዕከላቱ እና ክልሎች ላይ ያሉትን ይዞ ወደ ብሔራዊ የጤና ምላሽ ግብረ ኃይል ሆኖ በመስራት በተለያዩ ለዚህ ምላሽ በሚያስፈልጉ የተለያዩ ሴክተሮች ላይ ስራን ለመስራት ተጠናክሮ በመጀመር ከዛም ባለፈ ደግሞ እንደ ሀገር በክቡር ጠቅላይ ሚኒስትር የሚመራ የሚኒስትሮች ኮሚቴም ተቋቁሞ እንደ ሀገር ምክንያቱም ቅድም እንዳልኩት ይሄ የጤና ሴክተር ምላሽ ብቻ ሳይሆን አጠቃላይ የሁሉንም ሴክተር ርብርብ የሚጠይቅም ከመሆኑ አኳያ ብዙ ሁሉም ሴክተሮች በብሔራዊ ኮሚቴ እና በርካታ ንዑሳን ኮሚቴዎች ለመመራት ቀጥለዋል። ይህንን እንግዲህ ለመስራት ያው እቅድ ያስፈልጋል። እቅድም ለማቀድ ደግሞ ይህ በሽታ ወረርሽኙ እንደ ሀገር ቢከሰት አሁን ያለው ምን ይመስላል፣ ቀጣይስ ወዴት ሊሄድ ይችላል የሚሉ ምልከታዎችና ሞዴሊንጎችን መስራትም አንዱ አስፈላጊው ነገር ከመሆኑ ጋር ተያይዞ በበርካታ ባለሙያዎች ወዴት ሊሄድ ይችላል የሚሉ ከዚሁ ከምላሹ እቅድ ጋር ተያይዞ ምን ያህል ሪሶርስ ይፈልጋል፣ ምንስ ብናደርግ ነው ወዴት ሊሄድ የሚችለው የሚሉትን ከማየት አኳያ በሶስት ሴናሪዎች በሽታው ከመከሰቱ በፊት ጥቂት ኬዞች ቢከሰቱ ከዛ ባለፈ ደረጃ ደግሞ ኮሚኒቲ ውስጥ ማህበረሰብ ውስጥ ትራንስሚሽን ቢኖር የሚሉ ሴናሪዎችን ይዞ ስራዎች ሲሰሩ ቆይተዋል። እነዚህን ሴናሪዎች ደግሞ ፕሮጀክት ለማድረግ ከተለያዩ የዓለም አቀፍ ድርጅቶች ከሳይንቲፊክ አገር አቀፍ የሆኑ የኤክስፐርቶች እና ኤፒዲሚዮሎጂስት እና ሌሎች ሪሰርቸሮች ያሉበት በውጭም ያሉ የዲያስፖራ ግሩፕ ያሉበት ይህንን ምን ሊመስል ይችላል የሚለውን ሲሰራ ቆይቷል። እነዚህ እንግዲህ ሴናሪዎች ስናያቸው አንድ ሴናሪዮ የምንለው አይኖርም። ምክንያቱም እያንዳንዱ የምንሰራው ኢንተርቬንሽን ቀጣይ የሚኖረው ውጤት ላይ ለውጥ ወይም ኢፌክት ይኖረዋል። ለምሳሌ እስካሁን የተወሰዱ ትልልቅ እርምጃዎች አሉ። ይሄ ችግር ከተፈጠረ ጀምሮ
በርካታ እርምጃዎች በመንግስት ሲወሰዱ ቆይተዋል። ያንዳንዱ እርምጃ በእነዚህ በወረርሽኙ አካሄድ ላይ የራሱ የሆነ አስተዋጽኦ ይኖረዋል። ስለዚህ እነዚህን ሁሉ በማየት እነዚህን ሞዴሊንጎች ወይም ፕሮጀክሽኖች እየተሰሩ ሲሰራ ቆይተዋል። እንደ አጠቃላይ ስትራቴጂ እንግዲህ ዋናው ፎከስ አድርገን የምንሰራባቸው እንደ ሀገር ይሄ ወረርሽኝ በስፋት ከተከሰተ በሌሎችም ሀገሮች እንዳየነው እንደ ሀገር የጤና ሲስተሙ መቋቋም ሊያቅተው የሚችል ከባድ ፈተና ነው የሚሆነው። ስለዚህ ትልቁ እንደ መንግስትም ያለው እንደ ሀገር ያለው አቅጣጫ መከላከል ላይ ያተኮረ ነው። ከዛም ጋር ተያይዞ እንግዲህ በተለይ የርቀትን ከመጠበቅ ሶሻል ዲስታንሲንግን ወይም ርቀትን ከመጠበቅ በተለይ ጋር ተያይዞ ያንን ለመተግበር የሚያስፈልጉ ብዙ እርምጃዎች ሲወሰዱ ቆይተዋል። እንግዲህ ባለፉት ሁለት ቀናት ሶስት ቀናት ውስጥ ደግሞ ከስቴት ኦፍ ኢመርጀንሲ አዋጁ ጋር ተያይዞ ይሄን ለመተግበር የሚያስችሉ አቅም የሚሆኑ ያን ኢንፎርስ ማድረግ የሚያስችሉ ደግሞ ጠንካራ የሆኑ ህጎችም ወጥተዋል። ስለዚህ አንዱ እንግዲህ ጥያቄዎች በተደጋጋሚ ሲነሱ የነበረው እነዚህን ከዚህ በፊት የወጡት መመሪያዎች ብዙ ስብሰባዎች እንዲቀንሱ በህዝብ የተሰበሰቡባቸው በትራንስፖርትም ያለው መቀነስ እንደዚህ እንዲኖር ብዙ የተወሰዱ እርምጃዎች ቢኖሩም እዛ ላይ ኢንፎርስመንት ወይም በህዝቡ ያለው ተግባራዊነት በቂ አይደለም የሚል ነበር። እንግዲህ ያንንም ታሳቢ በማድረግ አሁን ትላንትና እንግዲህ ይፋ የተደረገው የስቴት ኦፍ ኢመርጀንሲ አፈጻጸም መመሪያው እነዚህን ሁሉ ወደ ተግባር የሚያስኬድ እና በተለይ ሙሉ ለሙሉ የመሰባሰብን የሚቀንስ መራራቅን የግድ አስገዳጅ የሚያደርግ ማህበራዊም ሆኑ ሌሎች ስብሰባዎችን ሙሉ ለሙሉ የከለከለ ከመሆኑ አኳያ እንደዚሁም በህዝብ ማመላለሻ ቦታ ላይ ደግሞ ጥብቅ የሆነ ቁጥጥር ያለበት የቁጥር ቅነሳም የሚያደርግ በመሆኑ ለተግባራዊነቱ ለዚህ ወረርሽኝ ለመከላከል ቁልፍ የሆነ ሚና ይኖረዋል። ከዚህ ጋር ተያይዞ እንግዲህ መከላከሉ ትልቅ ትኩረት ሰጥቶ የሚሰራ እንዳለ ሆኖ ግን በሕክምናው ዙሪያ በዚህ በሽታ ሊኖራቸው የሚችሉትን ቶሎ ከማግኘት ለይቶ ከማቆየትና አስፈላጊው ሕክምና ከመስጠት ጋር ተያይዞም ከፍተኛ ዝግጅት መስራትን ጎን ለጎን እንግዲህ እንደ ስትራቴጂ ተይዞ የሚሰራ ነው። ከዚሁ ጋር ተያይዞ እንግዲህ በእነዚህ የሚመጡ ለውጦች ደግሞ ቅድም በተለይ ትላንትም ከወጡት ጋር ተያይዞ የሚመጡ የገበያ ወይም ስራ እንቅስቃሴ መቀነስ ጋር ተያይዞ ደግሞ ሌሎች ማህበረሰብ ክፍሎች እንዳይጎዱ ያንን ደግሞ መከላከል የሶሻል ፕሮቴክሽን ስራ መስራትም እንደ መንግስት አንዱ ትኩረት የተሰጠው አቅጣጫ ነው። እንደ አጠቃላይ እንግዲህ ይህ ሪስፖንስ በክቡር ጠቅላይ ሚኒስትርና ምክትል ጠቅላይ ሚኒስትር እየተመራ እየተሰራ ያለ ሲሆን ቅድም ከጠቀስኩት በጤናው ሴክተር ካለው የኢመርጀንሲ ኦፕሬቲንግ ሴንተር እና የሚኒስቴሪያል ናሽናል ኮማንድ ፖስት በተጨማሪ ይህ ማልቲሴክተራሉን ሁኔታ ደግሞ የሚመራው የብሔራዊ አደጋ ስጋት መከላከል ኮሚሽን የሚመራ ከተለያዩ ሴክተሮች የተውጣጣ ደግሞ የኢመርጀንሲ ኦፕሬቲንግ ሴንተር ለክቡር ምክትል ጠቅላይ ሚኒስትር ሪፖርት በሚያደርግበት ሁኔታ እነዚህን በርካታ ስራዎችን ተቀናይቶ እንዲሰሩ እየሰራ ይገኛል። ከዚሁ ጋር ተያይዞ ትንሽ ገባ ብዬ ለመግለጽ በተለይ ጤናው ሴክተር ውስጥ ያለው ምላሽ በተመለከተ እንግዲህ በጤና ሚኒስቴር ውስጥ በሚኒስትር የሚመራ ትልቅ ቡድን አለ። የተለያዩ ለዚህ ምላሽ የሚያስፈልጉ የሰው ኃይሉንም የሎጂስቲኩንም ሌሎችንም ጉዳዮች ሰፋ ባለ ሁኔታ የሚመራ ወደ 8 በላይ ቡድኖች ያሉት ታስክ ፎርስ አለ። ከዛ ይህ ደግሞ ታስክ ፎርስ የኢትዮጵያ ህብረተሰብ ጤና ኢንስቲትዩት ስር ያለው የኢመርጀንሲ ናሽናል የኢመርጀንሲ ኦፕሬቲንግ ሴንተሩን ወይም የድንገተኛ ምላሽ ማዕከሉን አብሮ የሚሰራ እና የሚደግፍ ዴይ ቱ ዴይ ኦፕሬሽኑን የሚሰራ ይሄ ኦፕሬቲንግ ሴንተር በጠንካራ ሁኔታ ስራውን እንዲተገብር የሚያግዝ ሲሆን ይሄ ኢመርጀንሲ ኦፕሬቲንግ ሴንተርም እንደዚሁ 24 ሰዓት የሚሰራ የተለያየ ቡድኖችን ይዞ ስራውን እየተገበረ ይገኛል። በተመሳሳይ ሁኔታ በየክልሉ የጤና ቢሮዎች እና የክልል የህብረተሰብ ድንገተኛ ምላሽ ማዕከላት ተቋቁመው ይህንኑ በተመሳሳይ ሁኔታ በየክልሉ እየሰሩ ሲገኝ በክልል ፕሬዚደንቶች የሚመሩ ደግሞ ግብረ ኃይሎች ደግሞ በአጠቃላይ መልቲ ሴክተራል የሆነውን ስራ ደግሞ በመደገፍ እየመሩት ይገኛል።
ከቴስቲንግ ጋር ተያይዞ ከውጤትም ጋር ተያይዞ ምናልባት ይሄ ቁጥር ትክክል ነው ወይ የሚል ወይም ኢትዮጵያ ይሄ ብቻ ነው ወይ ያለው የሚል ጥያቄ ብዙ ተነስተዋል ወይም ያልተነገረ ወይም የተደበቀ እውነት አለ ወይ የሚል ማለት ነው። ቀድም እንደገለጽኩት እንግዲህ ይሄ ዓለም አቀፍ ወረርሽኝ ነው። እንደ አንድ ዓለም አቀፍ አካል የሆነች ሀገር ደግሞ ሀገራችን ውስጥ ያለውን የበሽታ መጠን የማወቅና አውቀን ደግሞ አስፈላጊውን እርምጃ መውሰድ ትልቁ የትኩረት አቅጣጫ ነው። እንደ ሀገርም ምንም የምንጠቀመው ነገር የለም ቁጥሩን በመደበቅ። ምክንያቱም ይሄ ይበልጥ እንዲያውም ሊጠቅም የሚችለው ያለውን ቁጥር ወይም የበለጠ ቁጥርም ከተገኘ ማህበረሰቡ እንዲጠነቀቅ፣ እነዛ ሰዎች ደግሞ የተገኘባቸው ሰዎች ጋር ደግሞ አስፈላጊ የሆነ ክትትልና ከነሱ ጋር ያላቸው ኮንታክት ወይም ንክኪ ያላቸውን ሁሉ አግኝቶ እርምጃ ለመውሰድ የበለጠ ጠቀሜታ ያለው ነገርና ለማስፋትም ትልቅ ስራ እየተሰራ ያለው ቴስቲንጉን አስፍቶ ማግኘት ነው። እንግዲህ ይህን ስንል 71 አሁን በዚህ ሰዓት ለምሳሌ ያለ ቁጥሩ ይህ ስንል 71 ብቻ ነው እርግጠኛ ነን ብለን የምንናገረው አይደለም። ግን እኛ በሰራናቸው ምርመራዎች እስካሁን ባደረግናቸው ምርመራዎች ይሄ ከዚህ ቁጥር በላይ አላገኘንም። ያገኘነውን ለማህበረሰቡ በየዕለቱ እያሳወቅን ነው። ነገር ግን ግልጽ የሆነና ማህበረሰቡን በግልጽነት ያለውን መረጃ እንዲያውቅ ማድረግ ትልቁ የትኩረት ኤሪያ ሰጥተን የምንሰራበት አሰራር ነው። ስለዚህ ይሄን በደንብ ኢንፈሳይዝ ማድረግ ፈልጋለሁ። ምንም ምክንያት የለም እንደ ሀገር ቁጥር እንደብቅበት የምንችል እርዳታም ለማግኘት አይጠቅመንም፣ ለመከላከልም አይጠቅመንም፣ በሽታውን ወረርሽኝም ለመቆጣጠር አይጠቅመንም። ከዚህ ጋር ተያይዞ እንግዲህ አንዱ ሌላው የሚነሳው የቴስት የመደረጉ ቁጥር በቂ አለመሆኑ ነው። እሱን እንግዲህ እንደምታውቁት በዝርዝር በኋላ ምናልባት የት ነው ቴስቲንግ እየጨመርን ያለ ነው የሚለውን በኋላ እመጣበታለሁ። ነገር ግን ቴስት የምናደርግበት ቁጥር የመጨመር እና በተለይ መጀመሪያ ዋናው ፎከሳችን በዓለም ጤና ድርጅት አቅጣጫ መሰረት የጉዞ ታሪክ ያላቸው እና የህመም ምልክት ያሳዩ ላይ ነው የነበረው። ከዛ በኋላ ግን ደግሞ አልፈን ይህ በሽታ በሌሎችም ተላልፎ ወይም ኮሚኒቲ ውስጥ እንዳይኖር ለማወቅ የሚሰሩ ተጨማሪ ምርመራዎችን ማድረግ ጀምረናል። ከዛም ጋር ተያይዞ አንደኛ ሆስፒታሎች ውስጥ የዚህ የሳምባ ኢንፌክሽን በተለይ ኒሞኒያ ሪፖርቲንግ እንዲደረግ አንደኛ እያንዳንዱ ሆስፒታል በየክልሉም ሁሉም በኢትዮጵያ ዙሪያ ያለ ሆስፒታል በየቀኑ ሪፖርት እንዲያደርግ፣ እነዚህ ሪፖርት የተደረጉት ደግሞ ምርመራ እንዲደረግላቸው ሳምፕል እንዲወሰድ፣ በተለይ ሲቪር የሆነ ወይም ከባድ የሆነ የመተንፈሻ አካል ኢንፌክሽን ያላቸውም፣ ከዛም አልፎ ሪስክ ወይም ተጋላጭ የሆኑ ደግሞ ማህበረሰቦችን ከዚህ ቀደም ምርመራዎች ተደርገዋል። በርካታ ምርመራዎች ማድረግ ተጀምሯል። እነዚህን እንግዲህ ስንል ህመም ስሜትን ባያሳዩ ምርመራዎች የተደረገላቸው በርካታ የማህበረሰብ ክፍሎች አሉ። እስካሁንም በእነዚህ ተጋላጭ ሆነው ምርመራ ያደረግንላቸው ላይ ያገኘነው ፖዘቲቭ ባይኖርም አልፎ አልፎ በሕክምና ላይ ካሉ ሰዎች ላይ የተገኙ አሉ። እስካሁን ግን ባደረግነው ምርመራ በአብዛኛው እንግዲህ እንደናንተም እንደተከታተላችሁት ከውጪ ከጉዞ ጋር የተያያዘ ናቸው። ስለዚህ ይሄንን የማስፋት ስራ አንዱ በትኩረት የምንሰራው የማህበረሰቡ ላይ ያሉ ምርመራዎችን የማስፋት ስራ ነው። ይሄንን እንግዲህ እንዴት ነው እያሰፋን ያለ ነው የሚለውን በኋላ እመጣበታለሁ። ስለዚህ በአጠቃላይ የተግባቦት ስራው ላይ ግን እነዚህን የምንሰጣቸው መረጃዎች በተቻለ መጠን ማህበረሰቡ በየጊዜው በየቀኑ በቂ መረጃ እንዲኖረው ከበሽታው ስፋትና አንጻር ከመወሰድ ካለባቸው ጥንቃቄዎች አንጻር መስጠት እየተሞከረ ነው። በትክክል እንደተገለጸው አንዳንዴ የተለያዩ መረጃዎችም ስለሚወጡ ያ ማህበረሰቡን እንዳያደናግርና በተቻለ መጠን ትክክለኛ መረጃ ማህበረሰቡ እንዲኖረው እንግዲህ ትላንትን በወጣው የዚህ አዋጅ ማስፈጸሚያ መመሪያ ላይም በግልጽ እንደተገለጸው ሁሉም መግለጽ በኮሮና ቫይረስ ዙሪያ መግለጫ መስጠት እንደማይችልና በተቻለ መጠን እንግዲህ በጤናው ዙሪያ በተለይ ያለውን በጤና ሚኒስቴር እና ህብረተሰብ ጤና ኢንስቲትዩት በኩል የሚወጡ ጤና ሚኒስቴር በሚመራው የኮሚኒኬሽን ማዕከል እንደሚወጣ እና ከዛ ብቻ ህብረተሰቡ እንዲያገኝ ማድረግ አቅጣጫው ስላለ በዚህ መሰረት የሚቀጥል ይሆናል።
ሌላው እንግዲህ የተነሳው ከክልሎች ዝግጅት ጋር ተያይዞ የተነሱ ጥያቄዎች አሉ። ቀደምም አጠቃላይ ኮርዲኔሽኑን ካነሳውት ጋር ተያይዞ እንግዲህ በየሁሉም ክልሎች በፕሬዝዳንቶች ወይም ምክትል ፕሬዝዳንቶች የሚመሩ ግብረ ኃይሎች ወይም ታስክ ፎርሶች ይህንን ስራ እየሰሩ ነው። ጤናውን በተመለከተ ደግሞ ጤና ቢሮዎች እና በሰብ ጤና ኢንስቲትዩቶች ይህንን ስራ በዋነኛነት እየመሩ ቅድም በገለጽኩት መሰረት ተመሳሳይ ስራዎች እየተሰሩ ነው። ሁሉም ጋር እንግዲህ እኩል ላይሆን ይችላል። የተጋላጭነትም ስናይ ምንድነው ልዩነት አለው የሚል ጥያቄዎችም ነበር። በትክክልም ያው እንግዲህ በርካታ ከውጭ የሚመጡ ጉዞ የሚሄድባቸው እንደዚሁም ቦርደር ላይ ያሉ ደግሞ በተለይ አሁን ብዙ ሰዎችም የሚገቡባቸው ቦታዎች ላይ ይበልጥ ትኩረት ተሰጥቶ ለመስራት እየተሞከረ ነው። እዛም ላይ ደግሞ አስፈላጊውም እንደ በፌዴራል ደረጃም በሚቻለው ያህል ድጋፎች እየተሰጡ ነው። በተለይ ከስልጠናዎች ጋር ተያይዞ ላብራቶሪዎችንም ከማቋቋም ጋር ግብአቶችም እንግዲህ ስለ ግብአትም በዝርዝር በኋላ መጣበታለሁ፣ ግን ያሉትንም ግብአቶች በቂም ባይሆን እነዚህን የመስጠት ለየክልሉና ለየተቋማቱ የማድረስ እና ቴክኒካሊ ደግሞ እየሄዱ በየቦታ ያለውን ስራ ለመደገፍ ስራዎች እየተሰሩ ነው። በኮሚኒቲ ደረጃም እነዚህ ስራዎች እንዲቀጥሉ በወረዳ ደረጃም በዞንና ወረዳ ደረጃም ክልሎች ደግሞ ዞኖችና ወረዳዎችን በተመሳሳይ ሁኔታ ክልሎች ደግሞ እየደገፉ ይገኛሉ። አሁን ሌላው ትልቁ እንግዲህ የሁላችንም ኮንሰርን የግብአቶች መሟላት ነው። በተለይ እንግዲህ ከኮሮና ቫይረስ ጋር ስናይ በዋነኛነት ትኩረት የምንሰጥባቸው ጉዳዮች የኢንፌክሽን መከላከያ ግብአቶችን ነው፣ ወይም ፐርሰናል ፕሮቴክቲቭ ኢኩፕመንት ምንላቸው። በተለይ የጤና ባለሙያው ይህንን ስራ ሲሰራ፣ ሌሎች በቀጥታ ተጋላጭ ሆነው ይህንን ስራ የሚሰሩ ይህንን አስፈላጊ የሆነውን ግብአት እንዲያገኙ ማድረግ እንግዲህ ትልቁ ትኩረት ተሰጥቶ እየተሰራበት ያለው ጉዳይ ነው። ሌሎች ደግሞ ከዚህ ህመም ሕክምና ጋር ተያያዥነት ያላቸው የአይሲዩ የኦክሲጅን እነዚህ አንዳንድ ማቴሪያሎችን ማሟላት ሌላው ትልቁ ትኩረት ነው የተሰጠባቸው ናቸው። በተለይ ከዚህ ከኢንፌክሽን መከላከያ ጋር ተያይዞ ፒፒኢ ጋር ተያይዞ እንግዲህ በዋነኛነት እንግዲህ ዓለም አቀፍ የሆነ እጥረት እንዳለ ሁላችንም የምንገነዘብ ይመስለኛል። የዚህ ፍላጎት ዓለም አቀፍ የሆነ ፍላጎት ያለና ያለው የምርት ሁኔታ ከዚህ ካለው ከዓለም አቀፍ ዲማንዱ ጋር የሚገናኝ አይደለም። ነገር ግን ይህንን ግብአት ለማሟላት በርካታ ስራዎች እየተሰሩ ነው። ለምሳሌ አንዱ በቀላሉ መግባት እንዲችሉ እነዚህ ማቴሪያሎች አንደኛው አሁን በቅርብ የተሰራ ከኮሮና ጋር የተያዙ ማንኛውም የሚገቡ ግብአቶች ከግብር ነፃ እንዲሆኑ ተደርጓል በመንግስት። በሀገር ውስጥ ደግሞ መመረት የሚችሉ ማስኮች ይሁኑ ሌሎች ፕሮቴክቲቭ ኢኩፕመንቶች ይሁኑ ሳኒታይዘሮች የመሳሰሉት በተቻለ መጠን እንዲመረቱ ለማድረግ ይህ እንግዲህ በጤና ሚኒስቴር ብቻም ሳይሆን ጤና ሚኒስቴር ከንግድና ኢንዱስትሪ ሚኒስቴር ከሳይንስና ቴክኖሎጂ እንደዚሁም ገቢዎች ሚኒስቴር እንደዚህ ሆኖ በጋራ የሚሰሩ ስራዎች አሉ። በሰርቲፊኬሽን የሚፈልጉ አዳዲስ ነገሮችም ሲመጡ በመድኃኒት ቁጥጥር መድኃኒትና ምግብ ቁጥጥር ባለስልጣን በፈጣን በሆነ ሁኔታ እነዚህን ፈቃድ በመስጠት ወደ ስራ እንዲገቡ ማድረግ እነዚህም እየተሰሩ ያሉ ስራዎች ናቸው። ነገር ግን ያው ይሄ እጥረት ግን ያው በዓለም አቀፍ ደረጃ በተለያየ ምክንያት በዚህ በበሽታው ምክንያት ፕሮዳክሽን ያቆሙ ወይም ምርት ያቆሙ በርካታዎች ናቸው። ዲማንዱም ከፍተኛ በመሆኑ አሁንም ትልቅ ቻሌንጆች አሉ። አክሰሱን ወይም ግዢውንና አቅርቦቱን በተመለከተ በግዢና በእርዳታ እንዲመጡ የተለያዩ ስራዎች እየተሰሩ ነው። እንግዲህ በግዢ ስንል በመድኃኒት አቅርቦት ኤጀንሲ የሚገዙ እንዳሉ ሆኖ በሌሎችም በዩኤን ድርጅቶች ውስጥም በድርጅቶች በኩልም እንዲገዙ በዓለም ባንክም እንደዚህ እንዲገዙ እየተደረጉ ያሉ አሉ። ቅድም እንደቀለጽኩት ደግሞ እዚሁ በሀገር ውስጥ እንዲመረቱ እየተደረጉ ያሉ አሉ። ለምሳሌ በሀገር ውስጥ የሚመረቱ ውስጥ ለምሳሌ ለመግለጽ አሁን ሳኒታይዘሮች ጋር እናንተም ያነሳችኋቸው የአልኮልና ሳኒታይዘር እጥረቶች ጋር ተያይዞ ለምሳሌ ብዙ የመጠጥ ፋብሪካ የቢራ የአረቄ ፋብሪካዎች ለምሳሌ እንደዚሁም የስኳር ፋብሪካ ይህንን ትኩረት ሰጥተው ወደዚህ ሽፍት አድርገው በርካታ የአልኮል መጠን እንዲያመርቱ እየተደረጉ ነው። እነዚህ የተመረቱትን አልኮሎች ደግሞ ወደ ሳኒታይዘር ቀይረው የሚያመርቱ
የተለያዩ ፋብሪካዎች እንደዚሁም ሆስፒታሎች ውስጥ በፋርማሲዎች ውስጥ እነዚህ አልኮሎች ውስጥ ወደ ሳኒታይዘር ቀይሮ የማከፋፈል ስራም እየተሰራ ነው። በሳኒታይዘር እና አልኮል በኩል እንዲያውም አሁን ብዙዎቹ የተመረተውን ሞር እንዲወሰድላቸው እየጠየቁ ነው። ብዙ እጥረቱ ተቀርፏል ማለት ይቻላል። ሌላው ግን በፌስ ማስክ ወይም በፊት መሸፈኛ ማስክ ጋር ተያይዞ እየተሰሩ ያው እሱንም አቅርቦት ለመጨመር እንግዲህ ሀገር አቀፍ ውስጥ እነሱም የሰርጂካል ወይም ሜዲካል ማስክ የሚባለውን ራሱ የሚያመርቱ አሉ። እንደዚሁም በጨርቅ የሚሰሩ ማስኮችን ደግሞ የተለያዩ ምርቶች እያመረቱ ያሉ አሉ። እንግዲህ ለጤና ተቋማት በዋነኛነት የምንጠቀማቸው የሜዲካል እና ሰርጂካል ማስኮችን እንደዚሁም N95ን ሲሆን እንደ አጠቃላይ ግን ይህን ለመከላከል በተለይ ይህ በሽታ የሚተላለፍበት አሁንም በድሮፕሌት ወይም በዚህ በእንጥብጣቢዎችም ቢሆንም አየር ላይ የመቆየት በተለይ በተፋፈገ ቦታ ላይ መቆየት እድል ስለሚኖረው በተለይ የህዝብ ትራንስፖርት ያለባቸው ቦታዎች ላይ፣ የገበያ ቦታዎች ላይ ወይም ሰው የሚበዛባቸው ቦታዎች ላይ ሰዎች ሲንቀሳቀሱ ይህንን ማድረግ ስለሚኖርባቸው በተለይ ይህን ግን መጠቀም ለማህበረሰቡ በዕለት ተዕለት እንቅስቃሴው እነዚህን ለመጠቀም ግን የሕክምና ማስኮችን ሳይሆን እነዚህን የጨርቅ ማስኮች ማድረግ ስለሚችል እንደዚሁም ጨርቅ ማስኮችም ካልተገኙ ደግሞ በተለያዩ የጨርቆችን ወይም መስካርፎችን መሸፈን የሚቻል ስለሆነ በዋነኛነት ትኩረት ሰጥተን እየሰራን ያለ ነው። እነዚህን የሕክምና ማስኮችን በተለይ በሀገር ውስጥ የሚመረቱትን በመግዛትና ውጭ ደግሞ መምጣት ያለባቸውን በማስመጣት የሚሰራባቸው ይሆናል። እንግዲህ እዚህ ላይ አገር አቀፍ ማምረት የሚችሉትን አቅም ለመደገፍ እየተሰራ ነው። ይሄን ስንል የማስኮች ብቻ ሳይሆን የዚህ የሙሉ ሱቶችንም ጨምሮ ለማምረት የጀመሩትን በመደገፍ እነዚህ በጋራ ከተለያዩ ሴክተሮች ጋር ሆነን እየሰራ እንገኛለን። በእርዳታ ደግሞ በተለያየ ሁኔታ እየመጣ ነው ከተለያዩ መንግስታትም የቻይና መንግስትም ባለፈውም የተገለጸው የጃክማ አለ። ሌሎች ደግሞ የዳያስፖራ ኮሚኒቲውም ሌሎችም ሀገራት ይህን እገዛ እያደረጉ ነው። ድርጅቶችም እገዛ እያደረጉ ነው፣ በርካታ ድርጅቶች። ስለዚህ በግዥም በእገዛም በአገር አቀፍ በሀገር ውስጥ በሚሰሩ ምርቶችም እነዚህ ለማሟላት እየተሰራ ያለ ብዙ ስራ ቢሆንም አሁንም እንግዲህ ሁላችሁም እንድትረዱት እንፈልገው እጥረቱ ከፍተኛ መሆኑ ነው። ይሄንን የተገኙትን ግን ማሰራጨት ደግሞ ሌላው ስራ ነው። በበቂ ሁኔታ ባይሆንም ያሉ በእጅ ያሉትን ነገሮች ደግሞ በግዥም በእርዳታ የተገኙትን ማሰራጨት አንዱ ትልቅ የሚሰራው ስራ ነው። ከመድኃኒት አቅርቦት ኤጀንሲ ጋር በመሆን እስካሁን እንደ ምሳሌ ያህል እስካሁን ወደ 3 ሚሊዮን የሚሆኑ ማስኮች ነው ይሄ ወረርሽኝ ከመጣ ጀምሮ የተሰራጩት። ሰርጂካል ማስክ የምንላቸው ለተቋማት ይሄ እንግዲህ ስናየው በጣም ቁጥሩ አሁን ደህና ቢባልም በጣም ትንሽ ነው። በተለይ አሁን ከዚህ ቀደም 3 ወርም ለ2 ዓመት የምንጠቀምበት የማስክ መጠን አሁን 3 ወርም አያቆየንም ባለው ችግር ምክንያት። ስለዚህ ይህንን ለማሟላት አሁን በርካታ ግዢዎች ላይ ያሉ እና ሌሎቹን ደግሞ በቅርቡ መሰራጨት ይቀጥላሉ። እዚሁ ላይ ግን አትኩሮት ሰጥቼ ማለፍ የምፈልገው በእነዚህ የሕክምና ማስኮች በዋነኛነት በሕክምና ውስጥ መጠቀም አለባቸው የሚለው እንዳለ ሆኖ ግን በሕክምና ተቋማት ውስጥም ለምሳሌ N95 የምንለው 95% መከላከል ይችላል የሚባለው ማስክ አለ፣ ሰርጂካል ማስክ አለ። በርካታ ሰዎች ያው በርካታ ባለሙያዎች ይሄን ጥያቄዎች ታቀርባላቸው N95ው በብዛት እንዲቀርብ። ይሄ ግን ካለው እጥረት ጋር ተያይዞም ማቅረብ የሚቻልበት ከባድ ስለሆነ N95 መቅረብ መጠቀም ያለብን ቦታዎች ምንድን ነው የሚል ያው ፕሮቶኮሎችም ተዘጋጅተው በፕሮቶኮሉ መሰረት እነዛን መጠቀም ያለበት በተለይ ከበሽታው ጋር የተጠረጠሩ ሰዎች ወይም ምልክት ያለባቸውን ሰዎች ምርመራ የሚያረጉና ወይም ያለባቸው ሰዎች የሚያክሙ ሌሎች ከዚህም ቀደም N95 የምንጠቀመው ኦፍኮርስ ይኖራል ከቲቪ እንደዚህ ጋር ተያይዞ እነዚህን ላይ ብቻ N95 በመጠቀም ሌላው ጤና ባለሙያ እና ሌላው ግን ሰርጂካል ማስክ ሁልጊዜ መልበስ ይኖርበታል። ስለዚህ በዛ መልክ ከተጠቀምነው በተቻለ መጠን ያለውንም እጥረት ከግምት በማስገባት በትክክል ሁሉም ጋር ማዳረስ እንችላለን ተብሎ ነው የሚታሰቡ። ስለዚህ ፕሮቶኮሉን መከተል የግድ አስፈላጊ ይሆናል። ከዛው ጋር ተያይዞ እንግዲህ ቁጥጥርን በተያያዘ እንግዲህ በተቻለ መጠን እነዚህ
መገልገያዎች ሁሉም ስታንዳርዳቸውን ይጠብቁ እንዲሆኑ ነገር ግን የሰርቲፊኬሽን ጊዜ አሁን በዚህ ሰዓት አቅርቦት ስለሆነ ወሳኙ በፈጣን ቢሆንም ቁጥጥርም አብሮ ጎን ለጎን እየሄደ ነው። አንዳንድ ጊዜ ለምሳሌ ሳኒታይዘሮች በጥሩ ሁኔታ ያልሆኑ የተገኙበት አሉ። ይሄንን በተቻለ መጠን የመድኃኒት ቁጥጥር ባለስልጣን በየጊዜው የሚከታተል ቢሆንም ማህበረሰቡም ደግሞ በተቻለ መጠን ከሚታወቁ ቦታዎች ላይ ብቻ መግዛት ከፋርማሲዎች እና ይህን ህጋዊ የሆኑ ቦታዎች ላይ ብቻ መግዛት ይኖርበታል። ቅድም ስለ ማስኩ እንግዲህ ቅድም አስቻለው ማህበረሰብ ላይ ማህበረሰቡ ማስክ እንዴት ማድረጉ ይጠቅማል የሚለው ቅድም ስትረስ ለማድረግ ሞክሬያለሁ። ትላንት የወጣው መመሪያም ላይ እንዲካተት ተደርጓል። በተለይ በዋነኛነት የፊት ጭንብል ምንለው ወይም ማስክ መጠቀም በዋነኛነት በተለይ ሰው በሚበዛበት አካባቢ ማድረጉ ጠቃሚ ነው። ስለዚህ ይሄ ግን የአካላዊ ርቀትን የሚተካ አይደለም። አካላዊ ርቀታችንን ሳንጠብቅ ማስክ ስላደረግን ያንን መተዋችን አሁንም ምክንያቱም የምንጠቀማቸው ማስኮች በመጠኑ ነው የሚከላከሉት። ሙሉ ለሙሉ መከላከል አቅም አይኖራቸውም። ነገር ግን ሁለቱንም ስናደርግ ደግሞ የበሽታውን ስርጭት የመገደብ አቅሙ ከፍተኛ መሆን ይችላል። ከግል ተቋማት ጋር የዚህን አቅርቦቱ የዚህ በተለይ ኢንፌክሽን መከላከያ መሳሪያዎችን ግል ተቋማት ላይ አቅርቦት ጋር ተያይዞ የተነሱ ጥያቄዎች አሉ። እንግዲህ ቅድም እንደገለጽኩት ያው ካለው ጥረት አኳያ በበቂ ሁኔታ በሚባል ደረጃም አይደለም፣ በጣም በጥቂቱ ነው እስካሁንም አንድ ጊዜ በጣም በጥቂት በሆነ መጠን የተሰጠው። እሱም ነገር ግን የዚህ ስራ የግል ሴክተሩም ሆነ የመንግስቱ አንድ ላይ ነው ይሄንን ስራ እየሰራ ያለው። በርካታ የግል ሴክተሮችም ለዚህ አገልግሎት ቁልፍ ሚና የሚጫወቱ ናቸው። ስለዚህ በቀጣይ የሚሰሩ አሁን የሚመጡት ግዢዎች ጋር በአግባቡ እንዲካተቱና አስፈላጊ በአቅርቦት ችግር ያለባቸው ሁኔታዎችን በመንግስት መቅረብ የሚችሉትን እንዲያገኙ ለማድረግ በተቻለ መጠን ደግሞ ያው በግዢ ማግኘት የሚችሏቸው ነው እየገዙ ግን ማግኘት የማይቻሉትን ደግሞ ከአጠቃላይ እንደ ሀገር ባለው እቅድ ውስጥ ገብተው እንዲንቀሳቀሱ ስራዎችን እየሰራን ነው። ስለዚህ እሱ በቀጣይ የሚሻሻል ይሆናል። የሙቀት መለኪያ መሳሪያዎችንም እንደዚሁ ተጠይቋል። በተለይ ይሄ ኢንፍራሬድ ቴርሞሜትር የምንለው መለኪያ እንግዲህ ከዚህ ቀደም በአብዛኛው የሚሰራ የነበረው በመግቢያ በሮች ላይ ነበር ትኩረታችን። ምክንያቱም ያሉትን በጥቂት ቁጥር የነበሩትን ቴርሞሜትሮች በመግቢያ በሮች ላይ ነው ሲሰጥ የቆየው ሲሰራበት የቆየው። አሁን ግን በየተቋማቱ ወይም በህዝብ የሚበዛባቸው ቦታዎችም ላይ ሁሉ መስራት አስፈላጊ ስለሆነ በተቻለ መጠን የተገኙትን የማሰራጨት ተጨማሪን የማግኘት ስራዎች እየተሰራ ነው። ገና በበቂ ሁኔታ አልተሰራጨም። እስካሁን እንደ ሀገርም ወደ 500 ወይ 600 አካባቢ ነው የተሰራጨው። ስለዚህ በቀጣይ ግን በርካታ አሁን በግዢ ሂደት ላይ ያሉና የሚመጡ ስላሉ በየቦታው ይህንን መለካት ማድረጋችን ምርመራ ሂደቱን በተለይ ደግሞ በየቤቱ ቤት ለቤት ለሚደረገውም ስራ አስፈላጊ ስለሚሆን ይህንን እንግዲህ በስፋት የሚቀጥል ይሆናል።